ሄይ ጋይስ ታጀው ጸጋነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሄሎ ጋይስ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ ዲስከስ የምናደርገው ስለ ቪላን ነው። ቪላን ማለት ምንድን ነው? what the purpose of VLAN, why we are using VLAN የሚሉትን ነገሮች ታይፕስ ኦፍ ቪላን የሚለውን ፎከስ አድርገን የምናየው ይሆናል ዲስ ቪዲዮ ማለት ነው። ቪላን ስታንድስ ፎር ዋት? ቨርቹዋል ሎካል ኤሪያ ኔትወርክ ማለት ነው። So what the purpose of VLAN? Why we are using VLAN? What the purpose of VLAN? Purpose ለምንድን ነው VLAN የምንጠቀምበት or VLAN ለምንድን ነው የምንጠቀመው የሚለውን እናያለን ማለት ነው። VLAN is a logical grouping of network devices ማለት ነው። እዚህ ቶፖሎጂ እንደምታዩት አንድ ሴንትራላይዝድ ስዊች አለን። የተለያዩ ስዊቾች ኢንተርኮኔክት ሆነዋል or ኮኔክት ሆነዋል ከስዊቹ። ፎር ኤግዛምፕል እነኚህም ላን ይሄ አሁን አንድ ላን ቢሆን ኦር የተለያየ ላን ማድረግ እንችላለን። ዲስዋን አንድ ላን ዲስዋን ሌላ ፎር ኤግዛምፕል ዲስ ዊል ቢ ላን 1 ላን 2 ላን 3 ኤንድ ላን 4 ማድረግ እንችላለን ማለት ምን ማድረግ እንችላለን? ፓርቲሽን መስራት እንችላለን። ግሩፒንግ ኢንቱ ዲፈረንት ኮምፖነንትስ ኦር ዲፈረንት ላንስ ማለት ነው። ዊ ሃቭ ዋን ቶፖሎጂ ዲፔንድ ኦን ዳት ቶፖሎጂ ዊ ሃቭ ቱ create partitions. Why you are using partition? Why you are creating partitions? ለምን ነው partition create የምናደርገው የሚለውን ማየት እንችላለን ማለት ነው። VLAN help us what? Reduce unnecessary broadcast domains ማለት ነው። ለዛ ነው ለምሳሌ እዚህኛዋ ፒሲ ሆናችሁ ለዚህ ፒሲ ብትልኩ ሲዩቹ ምን ያደርጋል ማለት ነው? ለሁሉም ኮኔክተር ለሆኑት ዲቫይሶች ብሮድካስት ያደርገዋል ማለት ነው። ነገር ግን እኛ የላክነው ለአንድ ዲቫይስ ብቻ ነው ማለት ነው። አነሰሳሪ የሆነ ትራፊክ ሌሎች ኖዶች ላይ ወይም ደግሞ ሌሎች ፒሲዎች ላይ ምን ይደረጋል ማለት ነው? ብሮድካስት ወይም ደግሞ ደሊቨሪ ይደረጋል ማለት ነው። ይህን አንፈልግም እኛ። የምንፈልገው ዋን ቱ ዋን የሆነ ኮሚኒኬሽን ነው ለዚህ ዲቫይስ for example if the sender is this one and the receiver is this one, communication should be between sender and receiver ብቻ ነው መሆን ያለበት ማለት ነው። ለሌላው መድረስ የለበትም። ለዛ ነው VLAN የምንጠቀመው ማለት ነው። VLAN is for what? Creating partitions ማለት ነው። this will be one partition and this will be one partition and this will be one partition and this will be one partition አድርገን ማድረግ እንችላለን። ፓርቲሽን ክሬት ማድረግ እንችላለን ማለት ነው። Okay, the another one is VLAN are spreading across multiple switches. For example, in this case, if you have 10 VLANs or if you have 5 VLANs, for example, VLAN number. This one will be VLAN 1, VLAN 2, VLAN 3, VLAN 4, VLAN 5. Then this one may be VLAN 2, or this one may be VLAN 3, this one may be VLAN 4, this one may be VLAN 5, and this one may be VLAN 6. የተለያየ በስዊቾች አንድ ስዊች ላይ የተለያየ ቪላን ክሬት ማድረግ እንችላለን ማለት ነው። that's why we said what VLANs are spreading across multiple switches ማለት ነው። አንድ ስዊች ላይ የተለያየ ቪላን ሊኖረን ይችላል ማለት ነው። in one switch we may have what 5 VLANs or 6 VLANs or 2 VLANs ማለት ነው። that's why we said what VLANs are spreading across multiple switches ማለት ነው። this switch ላይ ሁለት ቪላን ካለ ለምሳሌ 3 ቪላን ቢኖረን እዚህኛውም 3 ቪላን ይኖራል። the same thing እዚህኛውም 3 ቪላን ይኖራል እና እዚህኛውም the same thing 3 ቪላን ይኖረናል ማለት ነው። የተለያየ ፓርቲሽን ክሬት ማድረግ እንችላለን ማለት ነው። okay each VLANs are spread by own subnets and broadcast domains ማለት ነው። okay for example each VLAN ይሄኛው ፒሲ እና ይሄኛው ፒሲ ተመሳሳይ ሳብኔት ቢኖራቸው ተመሳሳይ ኔትወርክ ቢኖራቸው ምን ያደርጋሉ ማለት ነው? ኦር ተመሳሳይ VLAN ከሆኑ ተመሳሳይ የሆነ ሳብኔት ማስክ ይኖራቸዋል፣ ተመሳሳይ የሆነ ብሮድካስት ዶሜን ይኖራል ማለት ነው። ይሄኛው VLAN 10 ከሆነ ይሄኛው VLAN 10 ከሆነ ኮሚኒኬሽን ይኖረው ማለት ነው።
በሁለቱ ቪላኖች ብቻ ነው፣ በሁለቱ ኖዶች ብቻ ነው፣ በዚህኛው ፒሲ እና በዚህኛው ፒሲ ማለት ነው። አዛት ታይም ዊ ካን ሪዲዩስ ዋት አነሰሳሪ ትራፊክስ ማለት ነው። ሶ ተመሳሳይ ሳብኔት ማስክ ይኖራቸዋል። ሶ ክላስ ኤ ከሆነ ክላስ ኤ ሳብኔት ማስክ፣ ቢ ከሆነ ክላስ ቢ፣ ሲ ከሆነ ክላስ ሲ ሳብኔት ማስክ ይኖራቸዋል ማለት ነው። ኤንድ ኦንሊ ደሴም ኦር ደግሞ ብሮድካስት የሚሆን ሜሴጁ ከዚህ ወደዚህ ነው። ለሌሎች ምን ማድረግ አይችልም፣ ብሮድካስት መሆን አይችልም ማለት ነው። ኦኬ ሶ ዲስ ኢዝ አባውት ቪላን ማለት ነው። ሶ ዘ ቤኔፊት ኦፍ ቪላን ኦር ዘ ፋንክሽን ኦፍ ቪላን፣ ለምንድነው ቪላን የምንጠቀመው የሚለውን ስናይ አንደኛ ምንድነው ኢምፕሩቭድ ሴኩሪቲ ማለት ነው። ሶ ሴኩሪቲን ኢምፕሩቭ ለማድረግ ነው የምንጠቀመው። ምክንያቱም የተለያየ ቪላን ካለን ክሮስ ኮሚኒኬሽን የለም ማለት ነው። ደግሞ አነሰሳሪ የሆነ ትራፊክን ማድረግ እንችላለን፣ ሪዲዩስ ማድረግ እንችላለን ማለት ነው። ኤንድ ኦልሶ ግሩፕ ኦፍ ዩዘር ማድረግ እንችላለን፣ ሪስትሪክት ማድረግ እንችላለን። ለምሳሌ ገስት እዚህ ጋር ለገስት ዩዘሮች አንድ ቪላን ገስት የሚባል ቪላን ካለ ገስቶቹን መጠቀም ይችላሉ፣ ያን ገስት ቪላን ብቻ ማለት ነው። ሌላ ቪላን መጠቀም አይችሉም ማለት ነው። ኢንተርኔት መጠቀም ይችላሉ፣ ግን ሳይድ ኮሚኒኬሽን ላይኖር ይችላል። ደግሞ ሌላም ዩዘር ለምሳሌ ስታፍን ማድረግ አይችሉም፣ አክሰስ ደግሞ ፒንግ እንዳያደርግ ማድረግ እንችላለን ማለት ነው። ኦንሊ they have to use what ኢንተርኔት ኦንሊ። እንደዛ አድርገን ሴኩሪቲን ኢምፕሩቭ ማድረግ እንችላለን ማለት ነው። ሶ በዚህ መሰረት ሴኩሪቲያችን ኢምፕሩቭ ማድረግ እንችላለን። እንደ ሶ አነሰሳሪውን ትራፊክ ሪዲዩስ ማድረግ እንችላለን ማለት ነው። ተናዘራን ኮስት ሪዳክሽን። ኦኬ ሶ የተለያየ ለምሳሌ አነሰሳሪ የሆነ ብሮድካስት ሪዲዩስ ለማድረግ እናንተ ልትጠቀሙ ትችላላችሁ። ራውተር ሊሆን ይችላል፣ የተለያየ ስዊች ልትጠቀሙ ትችላላችሁ። ግን መጠቀም አያስፈልግም። የተለያየ ኤክስትራ ዲቫይስ መጠቀም አያስፈልግም። ምን ማድረግ እንችላለን? ሎጂካሊ ፓርቲሽን ማድረግ መስራት እንችላለን ማለት ነው። በተለያየ ቪላን ሎጂካል ፓርቲሽን ሰርተን ኮስቱን ለዛ ለስዊች ለመግዛት ወይ ደግሞ ራውተር ለመግዛት ሀብ ለመግዛት የምታወጡትን ኮስት ማድረግ እንችላለን፣ ሪዲዩስ ማድረግ እንችላለን ማለት ነው። ባይ ክሪኤቲንግ ቪላንስ ማለት ነው። And another one, better performance. Of course, if we have reduced unnecessary traffic, so our performance or our machine or our device will be the performance will be increased or boost your performance ማለት ነው። ደግሞ ፐርፎርማንሱ ይጨምራል። ምክንያቱም አነሰሳሪ የሆነ ትራፊክ መቀነስ ከቻለን ወይ ደግሞ በፓርቲሽን ክሬት የተለያዩ ፓርቲሽኖችን ክሬት ካደረግን ሶ ፓርቲሽን ወይ ደግሞ ትራፊኩ ሰርኩሌት የሚያደርገው እዛ ፓርቲሽን ብቻ ውስጥ ነው የሚሆነው። ደግሞ ደሴም ከሆኑ ቪላኖች ላይ ነው ኮሚኒኬሽን የሚኖረው ማለት ነው። ደሴም ካልሆነ ኮሚኒኬሽን አይኖርም። ሶ አዛት ታይም ዊ ካን ሪዲዩስ unnecessary traffic and increase the performance ማለት ነው። and another one smaller broadcast domain ማለት ነው። so if we have different partitions, so broadcast ይቀንሳል። so at that time we will have the smallest broadcast domain ማለት ነው። so በፓርቲሽን ወይ ደግሞ በቪላን መሰረት ኮሚኒኬሽን ስለሚኖር ማለት የተለያየ ቪላን ከሆነ ኮሚኒኬሽን አይኖርም። ኦር if you want to communicate then you have to use another methods interVLAN communication የሚባል ሜተድ አለ። እሱ በሌላ ቪዲዮ የምናየው ይሆናል። ሶስት ብሮድካስቱ መቀነስ እንችላለን፣ ደግሞ ስሞለር የሆነ ብሮድካስት ይኖረናል ማለት ነው። ኦኬ ለምሳሌ 100 ዲቫይሶች ኢንተርኮኔክትድ ቢሆኑ ሶ ቪላን ከሌላቸው ባይ ዲፎልት ቪላን ዋን ላይ ከሆኑ ሶ ምን ይኖራል ማለት ነው። ለመቶዎቹም ብሮድካስት ምን ይደረጋል? ብሮድካስት ይደረጋል ፓኬቱ ማለት ነው። ግን 50 ወር 25 አድርገን አራት ግሩፕ እናደርገው ሶ ምን አድርገናል ማለት ነው። ብሮድካስቱን ቀንሰነዋል ማለት ነው። በዛ መሰረት ማለት ነው። ሶ ማኔጅመንት ፍሌክሲቢሊቲ ኦኬ ሶ ኢን ዲስ ኬዝ ኦልሶ ምን ማድረግ እንችላለን? የሆነ ፕሮብለም ሃፕን ቢያደርግ ሶ የትኛው ፓርቲሽን ላይ ፕሮብለም ሃፕን እንዳደረገ ማድረግ እንችላለን፣ ሶልቭ ማድረግ እንችላለን ኢዚሊ ማለት ነው። ግን ደሴም ቪላን ላይ ከሆነ የትኛው ኮምፖነንት ላይ ሃፕን እንዳደረገ ለማወቅ ይከብደናል። ግን በፓርቲሽን ክሬት ካደረግነው ሶ ዊ ካን ሶልቭ ዘ ፕሮብሌምስ ኢዚሊ ማለት ነው። ኤንድ ኦልሶ በቪላን ክሬት ማድረግ ከቻለ ለማኔጅመንት ለሌላ ማኔጅመንት ኢቭን ኢፍ ዩ ዋንት ቱ ኮኔክት ዲቫይስስ ደን ከየትኛው ቪላን ኮኔክት ማድረግ እንደምትፈልጉ ኮኔክት ማድረግ ትችላላችሁ ማለት ነው። ሶ በዚህ መሰረት ፐርፎርማንሱን ኤንድ ማኔጅመንት ፍሌክሲቢሊቲ ኤንድ ኮስት ሪዳክሽን ኤንድ ኢምፕሩቭድ ሴኩሪቲ ማድረግ እንችላለን ማለት ነው። እነዚህ ቤኔፊቶች ኢፍ ዩ ሃቭ ዩዝድ ቪላን ሶ ዊል ጌት such kinds of benefits ማለት ነው። ኦኬ and another one switch port types ነው። so mainly there are two types of ports are there. So the first one access port and the second one trunk port. So what does an access port? So access port የሚጠቅመን ለምንድን ነው? used for connecting host with different networks ማለት ነው። so እዚህ ጋር
ይችኛዋ ነች። ይችኛዋ ምንድን ነች ማለት ነው? አክሰስ ፖርት ነች ማለት ነው። ሶ ኢፍ ዩ ዋንት ቱ ኮኔክት ዋን ፒሲ ኦር ዋን ላፕቶፕ ኦር ዋን ዴስክቶፕ with switches, so you have this one access port ማለት so used for connecting hosts with networks ማለት ነው or used for connecting laptops or desktops with switches ማለት ነው so access port carry single traffic ምክንያቱም እዚህ ጋር VLAN ቴን ከሆነ ዋን ኮሚኒኬሽን ነው የሚኖረው ማለት ነው ደግሞ ስፔሲፊክ or ደግሞ ሲንግል ፓኬት ነው ኬሪ የሚያደርገው አት ታይም ማለት ነው Okay, so the another one is trunk port. No? So trunk port is for what? Connecting switches to switches. For example, in a book I connect የተደረገው አንድ ስዊች ከሌላ ስዊች ጋር ኮኔክት ለማድረግ ምን ማድረግ እንጠቀም እንችላለን? ትራንክ ፖርት ማድረግ እንችላለን ማለት ነው። So trunk is for connecting switch with switches ማለት ነው። So and also this port carry multiple traffics. For example, if you have 10 VLANs, so all 10 VLANs will be passed through this port ማለት ነው። So trunk port ከሆነ የተለያየ ፓኬቶችን ኬሪ ማድረግ ይችላል ማለት but in the case of access port it should be a carry single traffic in the case of trunk port it should be carry multiple traffics ማለት ነው so እነዚህ two types of ፖርቶች ናቸው ማለት ነው when we have used VLAN ማለት ነው okay so the another one types of VLAN no so there are different types of VLANs are there the first one default VLAN no so default VLAN we call it one VLAN one ማለት ነው so in this case default VLAN by default VLAN one ነው so in the case of this one all interfaces should be a member of VLAN one ማለት ነው so ሌላ VLAN create እስካላደረጋችሁ ድረስ ሁሉም ቪላኖች የምን ሜምበር ናቸው ማለት ነው የቪላን ሜምበር ናቸው ማለት so እንደምታዩት እዚህ ጋር VLAN one አለን default VLAN ነው so all active all ports all interface has been the member of VLAN one ማለት ነው so እስከ 24 interface አለን then gigabit 1 and gigabit 2 አለን so all those ports has been a member of VLAN one ማለት ነው by default so this is default VLAN ይባላል ማለት ነው so if you want to create VLANs so then you will get different VLANs here ማለት so by default we don't have any VLAN rather than the default VLAN ማለት ነው in this case so all interface has been the member of default VLAN ማለት ነው okay so the another one data VLAN now so data VLAN called user VLAN so this VLAN is for what carry users traffic ማለት ነው so user traffic carry ማድረግ ይችላል ማለት ነው this data VLAN ይባላል for example in this case VLAN 10 አለን እዚህኛው ስዊችን VLAN 10 አለን so VLAN 10 ለVLAN 10 or ደግሞ PC2 ለPC4 ዳታ መላክ ቢፈልግ so እዚህ ጋር ያለ ኮሚኒኬሽን ይኖራል ማለት so in this case this port or trunk port will carry the user's what packet ማለት ነው so ይሄኛው access port ነው so between those two switches we have used what trunk port ማለት ነው so trunk port is for carry multiple traffics ማለት ነው but access port it will carry only single traffic at a time ማለት ነው so the third one is native VLAN ነው so native VLAN used for what assign for 802.1q trunk port ነው so እዚህ ጋር ምን አለ መሰላችሁ የተለያየ VLAN ሊኖር ይችላል so ይሄ ፖርት ትራንክ ፖርቱ መልቲፕል የሆነ ትራፊክ ኬሪ ያደርጋል for example እዚህ ጋር VLAN 10 አለን እዚህ ጋር VLAN 10 አለን so VLAN 10 PC2 ለPC4 መላክ ቢፈልግ ምን ይሆናል ማለት ነው ታግ ትራፊክ ነው ማለት ነው ታግ የሆነ ትራፊክ ነው ማለት ነው so እዚህ ጋር ዴሊቨር መሆን ይችላል so that's called ታግ ትራፊክ ማለት ነው and also for example እዚህ ጋር VLAN 20 ያለን ግን ነገር ግን VLAN 20 እዚህኛው ስዊች ላይ የለንም ማለት so ይሄ VLAN ለምሳሌ PC2 ፓኬት ቢልክ ምን ያደርጋል there is no VLAN 20 in second switches so this packet will be considered untagged traffic ነው ማለት ነው untagged traffic ነው ምክንያቱም እዚህ ጋር ደሴም VLAN የለንም so ለማንም አይደርስም so directly ይሄዳል ማለት ነው native VLAN ጋር ዴሊቨሪ ይደረጋል ማለት ነው so native VLAN by default VLAN ነው so native VLAN ጋር ይሆናል for example እዚህኛው PC4 ፓኬት ቢልክ ስለዚህ ይሄኛው access port ነው so we don't have any VLANs in this hub so untagged traffic ነው so untagged traffic የት ሄዳል ማለት ነው by default native VLAN ጋር ይሄዳል ማለት ነው tagged traffic የVLAN 10 ብቻ ነው ማለት ነው ምክንያቱም እዚህኛው ላይ VLAN 10 አለ so
there will be communication between switch 1 and switch 2 ማለት ነው። So in this case we have tagged traffic, and if you have sent from PC4 to for example to this switch ማለት ነው። so ይሄኛው switch untagged የሆነ ትራፊክ አክሰስ አደረገ from where from hub ማለት ነው። so there is no identification mechanism or ደግሞ ከየትኛው ቪላን እንደመጣ አናውቅም። ምክንያቱም ቪላን የለንም እዚህ ጋር እንዳልኳችሁ ሀብ ላይ ቪላን ክሬት ማድረግ አንችልም። ሶ ጀስት ዴር ዊል ቢ ኮሚኒኬሽን or ደግሞ ይሄኛው ፒሲ4 ዝም ብሎ ብሮድካስት ያደርጋል ማለት ነው ኤኒ ትራፊክ ማለት ነው። ሶ ብሮድካስት ያደርግ ይሄኛው ስዊች ምን ያደርጋል ከየትኛው ቪላን እንደመጣ አይደንቲፋይ ያደርጋል፣ ግን ቪላን የለም። ስለዚህ ኦኬ ሶ ዲስ ኢዝ ታይፕ ሜምበር ኦፍ ቪላን ኔቲቭ ቪላን ነው ብሎ ለዚህኛው ምን ያደርጋል ማለት ነው ፓስ ያደርጋል ትራፊኩን ማለት ነው። ነገር ግን ለዚህ ፒሲ ደሊቨር አይደረግም፣ ምክንያቱም ይሄኛው ቪላን ቴን ነው፣ ይሄኛው ግን አናውን ከሆነ ቪላን ነው የመጣው ማለት ነው። ስለዚህ ቪላን የለንም። ሶ ይሄኛው ፒሲ4 ትራፊክ ሴንድ አድርጓል። ሶ ኢት ዊል ደሊቨር ኢንቱ ፒሲ5 ወይ ደግሞ ኔቲቭ ቪላን ጋር ደሊቨር ይደረጋል ማለት ነው። ኦኬ ዲስ ኢዝ አባውት ኔቲቭ ቪላን ማለት ነው። ኦኬ ኦኬ ሶ ዲስ ኢዝ ኦል አባውት ቪላን። ሶ ዛሬ ያለን ይሄ ነው፣ ለዛሬ ያለን ይሄ ነው። ሶ ኔክስት በሌላ ቪዲዮ እንገናኛለን። ስታቲክ ቪላን፣ ዳይናሚክ ቪላን የሚሉ ነገሮችን አንስተን ዲስከስ እናደርግ ይሆናል በሌላ ቪዲዮ። ሶ ቪዲዮን ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር በማድረግ የተለያዩ የምንሰራቸውን ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እነሱን እንዲማሩ ማድረግ ትችላላችሁ ማለት ነው። እስከዛው ሰላም ቆዩልኝ። ባይ ባይ።